ትንሽ ፈጠን ብላችሁ መኪና ያሽከረከራችሁ ከፊት ካለው መኪና ጋር በትጋጩ የሆነ ፊኛ የሚመስል ነገር ካሜራያችሁ ውስጥ ይወጣል። ምንድነውስ? Airbag. ይስም መኪና ለምትነዱ ሰዎች አዲስ አይደለም። በተለይ ደግሞ አዳዲስ መኪና የምትነዱ ከሆነ አዳዲስ ሰል ደግሞ ለኛ ሀገር ነው። ያ ማለት ከ2000 ዓመተ ምህረት ወዲህ ያሉት መኪኖች ሁሉም ላይ የፊት Airbag እንዲገጠም ግዴታ ወጥቷል። Airbag የሚለውን ስም መኪና ባይኖራችሁም በእርግጠኝነት ሰምታችሁታል። Airbag መኪናችን ውስጥ ከሚገኙ የሴፍቲ ፊቸሮች አንዱ። እንዴት ነው የሚሰራው? ምንድን ነበር መነሻው? እንዴት መሰራት ተጀመረ? አሁን ምን ላይ ደርሷል? ምን የተለያዩ የAirbag አይነቶች አሉ? በመጨረሻም ምን ያህል የሰውን ህይወት ያተረፈ እንዳለም በቁጥር የተደገፈ መረጃ አያይዤ አስቀኛችኋለሁ። ተከታተሉ። ከዛ በፊት ለዚህ ቻናል አዲስ ሆናችሁና ስለመኪና ለማወቅ Subscribe ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። ባለፉ ስለ ሲት ቤልት አንዳንድ ነገሮችን አስቀኝተናችሁ ነበር። Airbag ከሲት ቤልት ጋር ይገናኛል። የሚገናኘው በስራው ነው። ያ ማለት ሲት ቤልት በአደጋ ጊዜ መኪና ውስጥ ያለውን ሰው ተስፈንጥሮ ወደፊት እንዳይሄድ የሚያደርግ ሲሆን Airbag ደግሞ በአደጋ ጊዜ መኪና ውስጥ ያሉትን ሰዎች መኪና ውስጥ ያሉት ፕላስቲክም ሆነ ብረት ቀጥታ ከተሳፋሪው ወይም ከሹፌሩ ጋር ንክኪ እንዳይኖረው ያደርጋል። የፊት ብቻ ያላልኩበት ምክንያት አሁን ላይ ከፊት ለፊት አልፎ የጎን የስር የወንበርና የሲት ቤልት ላይም የሚገጠሙ Airbagዎች አሉ። የመኪና አምራች ካምፓኒዎች ደግሞ ዲዛይናቸውን በማሻሻል ለምን በውስጥ ብቻ በሚል በውጪ ሲሆን ደግሞ የተሻለ ነው ብለው አሁን ላይ አንዳንድ መኪኖች ላይ Airbag ከውጪም አላቸው። ግን Airbag እንዴት ተጀመረ? የመጀመሪያው የAirbag ዲዛይን የታመቀ አየርን በመጠቀም ነበር የተሰራው። እሱ ዲዛይን ግን ሊሰራ አልቻለም። ይህም የሆነበት በሁለት ዋና ዋና ምክንያቶች ነው። የመጀመሪያው የተገጠመው ስፕሪንግ አደጋ በሚደርስበት ሰዓት በትክክል ጊዜውን ያውቅ ባለመቻሉ ሲሆን፣ ሁለተኛው ደግሞ የታመቀ አየር Airbagን አደጋ በሚደርስበት ቅጽበት መሙላት ባለመቻሉ ነበር። ስለዚህ ይህ ዲዛይን መኪኖች ላይ ሊገጠም አልቻለም ነበር። የጆይሰን ሴፍቲ ሲስተምን የመሰረተው አለን ኬ ብሪድ የሚገርም ሐሳብ ይዞ መጣ ይህንን ችግር ለመፍታት። መጀመሪያ ያደረገው ችግሩን ለመፍታት ቦሊን ቲዩብ ሴንሰር ሰራ። እዚህ ላይ ኳሱ እንዳይንቀሳቀስ በሁለት ማግኔቶች ይሳባል። ልክ አደጋ ሲደርስ የመኪናው ፍጥነት ቶሎ ስለሚቀንስ ማግኔቱና ኳሱ ይለያይና ሄዶ ሰርኪቱን ይዘጋል። ያኔ Airbag እንዲነፋ መልእክት ይልካል። ግን ይሄ በቂ አልነበረም፣ ምክንያቱም አየሩ እስኪነፋና Airbag እስኪፈነዳ ጊዜ ይወስድ ነበር። ስለዚህ እሱ ላይ አንድ ተጨማሪ ነገር አሁን ለምን ተጠቀመው Airbag አስተዋጽኦ አደረገ። ምንድነው? እሱ የታመቀ አየርን በመተው ሌላ ሶዲየም አዛይድ ኬሚካልን መጠቀም ጀመረ። የዚህ ኬሚካል ጥሩ ጎኑ 300 ዲግሪ ሴንቲግሬድ ላይ የደረሰ ሙቀት ካገኘ ወደ ጋዝነት የመቀየር ባህሪ አለው። 50 ግራም ሶዲየም አዛይድ ወደ ጋዝ ሲቀየር 17 ሊትር ናይትሮጅን ይሆናል። ይህ ኬሚካል የሚቀመጠው የመኪናው መሪ ውስጥ ባለው ሲሊንደር ሲሆን የሚላከው የኤሌክትሪክ ሲግናል በትንሽ የኤሌክትሪክ ገመድ እንዲያልፍ ይደረጋል። በሱ በኩል ከረንት ሲያልፍ ከ300 በላይ ዲግሪ ሴንቲግሬድ ይደርሳል። ያኔ ሶዲየም አዛይድ እንዲፈነዳና ናይትሮጅን ጋዝ እንዲፈጠር ያደርጋል በጣም በፍጥነት። እንዲህ ሲሆን Airbag በ30 ሚሊ ሰከንድ ውስጥ እንዲፈነዳ ያደርጋል። እንደዚህ መሆኑ ሲረጋገጥ መኪኖች ላይ መገጠም ተጀመረ። እነዚህ Airbag ክራይስለር መኪኖች እንዲሁም ዶጅ ዴኮታ መኪኖች ላይ ገጥመዋቸዋል በ1988። ይህንን በማየት አሪፍ ነገር ስለነበር ሌሎች የመኪና አምራች ካምፓኒዎች መኪኖቻቸው ላይ መግጠም ጀመሩ። ይህም ዲዛይን ግን ሁለት ችግሮች ነበሩበት። አንድ Airbag ከፈነዳ በኋላ የሚፈጠረው ጋዝ አደገኛና መጥፎ ነበር። የሶዲየም ጋዝ ነበር ችግር የነበረው። ሳይንቲስቶች ይህንን ችግር ለመፍታት ፖታሲየም ናይትሬት እና ሲልከን ዳይኦክሳይድ ጨመሩበት። ይህንን ታስታውሳላችሁ? ታካታ ላይ የደረሰውን ኪሳራ በ2008 ወደ 67 ሚሊዮን መኪኖች ላይ የገጠሙት Airbag ችግር ነበረባቸው፣ ምክንያቱም ሶዲየም አዛይድ እርጥበት ቶሎ ይስባሉ እና ልክ ክፍተት በሚያገኙበት ጊዜ በመፈንዳት እና በመበታተን እንደሚገባው አይነፋም እና ደግሞ ሹፌሩ ላይ መጥፎ ኬሚካል ይለቃል። ይሄ ነበር የተፈጠረው ታካታ Airbagዎች ላይ። ታካታ በጣም ትልቅ Airbag አምራች ካምፓኒ ነው። በዚያን ጊዜ ግን ካምፓኒው ኪሳራ ውስጥ ገባ። ከዛ ካምፓኒው ለሌላ ካምፓኒ ተሸጠ። ለዚህም ነው ካልሽየም ሰልፌት እንደ ማድረቂያ ኬሚካል አድርገው የጨመሩት። አሁን ላይ በሶዲየም አዛይድ ፈንታ ጓናዲን ናይትሬትን ነው የሚጠቀሙት። ይህም የሆነበት ምክንያት ኬሚካሉ የተሻለ ነው እና ደግሞ በጣም አይፈነዳም ልክ እንደ ሶዲየም አዛይድ እና ለርጥበትም ሴንሲቲቭ አይደለም። ሁለቱንም ዲዛይን ካስተካከሉ በኋላ ግን አንድ ችግር አጋጠማቸው።
የኤሌክትሮሜካኒካል ሴንሰር ያላቸው ላይ ልክ ጉድጓድ ውስጥ መኪኖቹ ሲገቡ ኤርባጉ ይፈነዳል። የሚሆነበት ምክንያት ሴንሰሮቹ ፍጥነት የሚቀንስበት ሰዓት ላይ የሚፈጠረው ነገር በትክክል ስላላስቀመጡ ነበር። ይህም የአደጋውን ትልቅነት ማወቅ አይቻልም። ለዛም ነው ጉድጓድና አደጋ መለየት የማይችልም። ስለዚህ አሁን ላይ MEMS ሴንሰሮችን ከኢሲዩ ጋር በማገናኘት ነው የሚሰሩት። ካፓሲታንስ ሲሆን የሚጠቀመው ይሄ የመኪናውን አደጋ ምን ያህል የከፋ እንደሆነ ወይም ቀላል እንደሆነ ይለያል። ይህንን ታውቃላችሁ? መኪናችሁ ከ40 ኪሎ ሜትር በሰዓት በታች እየሄደ አደጋ ከደረሰ ኤርባጉ አይፈነዳም። ለዛ ነው ቀስ ብላችሁ ከተጋጫችሁ የማይፈነዳው። ኢሲዩ ከመኪናው ስፒድ ሴንሰር ዳታ በመውሰድ ከጃይሮስኮፕ፣ ከብሬክ ፕሬሸር ሴንሰር፣ ከሲት ኦኩፓንሲ ሴንሰሮች መረጃን በመሰብሰብ መቼ ጋዙ መለቀቅ እንዳለበት ይወስናል። እና ደግሞ ምን ያህል ኤርባጉ መነፋት እንዳለበትም ይቆጣጠራል። እንዲፈነዳ 2 ሚሊ ሰከንድ የሚፈጅ ሲሆን እንዲነፋ ከ20 እስከ 30 ሚሊ ሰከንድ ይፈጅበታል። ተነፍቶ ለ100 ሚሊ ሰከንድ ይቆያል። ከዛ ግን ተመልሶ ይተነፍሳል። ከጀርባ በኩል የራሱ ማስተንፈሻ ስላለው ነው። ኤርባግ ምን ያህል ሰዎችን እያተረፈ ነው ብለን ስናይ በ2020 ወጣ መረጃ 50,457 ያህል ሰዎችን ከሞት እንዲተርፉ አድርጓል። ከዛ በተጨማሪ ሊደርስ ከነበረው የአካል ጉዳት በ29% ቀንሷል። በአውስትራሊያ ከ1990ዎቹ ጀምሮ እስካሁን ድረስ ኤርባግ ከ2700 በላይ የሰዎችን ህይወት እንዲተርፉ ረድቷል። ወደ ብር ሲቀየር ከ20 ቢሊዮን ዶላር በላይ ሴቭ እንዲያደርጉ ረድቷቸዋል። እሺ እኛ ሀገርስ? ኢትዮጵያ ውስጥ መረጃ ለማግኘት ትልቅ ችግር ነው። ወደፊት ይሻሻላል ብለን እናስብ እንጂ አሁን ባለው ግን መረጃ ለማግኘት ፈቃድ ኖሯችሁ ራሱ ትከለከላላችሁ። ይህን ነገር ቢስተካከል በጣም አሪፍ ነው። ምክንያቱም መረጃ በጣም ጠቃሚ ስለሆነ በመሰለኝና በደሳለኝ ከምንንቀሳቀስ። አንዳንድ መኪኖች ላይ ቀበቶ ካላሰራችሁ ኤርባጉ አይሰራም። ይህም የሆነበት ምክንያት ኤርባጉ ሲፈነዳ በጣም በፍጥነት ነው። በቁጥር ለማስቀመጥ ያህል 320 ኪሎ ሜትር በሰዓት ነው። ያ ማለት ቀበቶ ካላደረጋችሁ ቀጥታ ፊታችሁን ይመታችኋል በዛ ፍጥነት። ስለዚህ የበለጠ ትጎዳላችሁ። መጎዳት ብቻ ሳይሆን ለሞት አደጋም ሊያደርስ የሚችል ጉዳት ሊሆን ይችላል። ስለዚህ ቀበቶ ማሰር እንዳትረሱ፣ ከአደጋ ስለሚከላከላችሁ። ማንኛውም ሀሳብ አስተያየት ጥያቄ ካላችሁ ኮሜንት ላይ አስቀምጡልን። በቀኝ በኩል 2 ቪዲዮዎች ይመጡላችኋል። አንዱን መርጣችሁ እያያችሁ ፈታ በሉ። ይመቻችሁ።